ትግሬ። ኦኬ ጀንጀነ ታውቃለህ? ትግሬ ኦንላይን ኦንላይን ኦኬ። እንደዚህ ዳብሰ ማርካ ምናምን ያው ኦንላይን በፎቶ ማለት ነው። አልደረስኩም ዳበሳው ጋር አልደረስኩም። ኦንላይን ግን ያው እየዳበስኩ በኦንላይን ኦኬ። ትግሬ ማለት ምንድን ነው የተመቸ ከትግሬ? አረ በቃ አቋማቸው ምንም በቃ የምታወጭላቸው ነገር የለም። ባህሪያቸው የሀበሻው እንዲህ ብጠይቅ በቃ በውበትም በሼፕም በምንም ብቲ እነሱ ጋር ነው። አረወከ ያ ተመችቶኛል። እኔ ለእኔ ተመችቶኛል። ኦኬ ከዚህ በፊት ግን ይዘህ ከኦንላይን ውጭ ይዘህ ታውቃለህ? አላውቅም። ኦኬ አንተ ትግሬ ነህ? አይደለሁም። ታዲያ በኦንላይን ብቻ ያሟላል መልስ ይሆናል ብለህ ለጥያቄው? አዎ 18+ እስከሚደርስ ጓጉቻለሁ። እሱም መያዝ ይቀራል ብለሽ ግን 18 አልሞላህም? ሞላኝ፣ አሁን ሞላኝ። ፖይንቱ ምን እናርገው? ቀሪዎች ደስ የምትል ቶሎ የምትግባባ ሴትን ብለው ቶሎ ለመጥ እንደሱ ካለን ደግሞ ቶሎ የምትጠበስ ካለን ሌላ ነገር ነው ትርጉሙ የሚሆነው። በጣም የምታደክም ሴት የምትወደድ ሴት እንበል በቃ በአጠቃላይ ቅርጽ መልክ እሱ ቅርጽ መልክ እሱ ይሆናል። ኦኬ የምታሻፍድ እንበል እንዴ ቃላቱ ይገልጸዋል። የምታሻፍድ ስታያት ደስ የምትል በቃ ስታያት እንደዛ ብንለው የምታሻፍድ እንበል እንዴ ይባላል እንዴ? ገባንበት። እሱማ በጣም ግልጽ ሆነ ቃላት። የምታሻፍድ ካለን ያው የምታሞቅ ማለት ነው አይደለም? ምን እንበል አካቸው ሙቀት የምትሰጥ ሴት የትኛዋ ነች እንበል? እንደ ሰው ባይባል ፍቅር የምትሰጥ የምትማርክ። ቴንክ ዩ ገላገልሽ። ተቀድጄ ነበር እኮ ለትንሽ ተሻፈደ ምናምን እያልኩኝ። ኦኬ ጋምቤላን ረስተን አንዱ ሌሊት ጋምቤላ ብሎ በኢንስትግራም መጻፍ ጋምቤላ። ኦኬ ሲዳማ ደቡብ ጉራጌን ማን ጉራጌ እንዴት ጉራጌን ትንቅያለሽ ምናምን አላሉ። እ በደቡብ እናጠቃለን ጉራጌ ነች። በኦሮሞ ነው የምናጠቃለው። እነዚህ ሰዎች እኮ መርገጫቸው የት እንደሆነ አልታወቅም። ጉራጌ በአማራ እናጠቃለው ወይስ ጉራጌ እንበል? ጉራጌ ለብቻው እላቪው የኔ ቆንጆ የኔ መቤት ሪስፔክት አለኝ። ፖለቲካ ከፈለግሽ ግን እንትን ሂጂ አዳኙ ካሜራ ላይ ሂጂ። ኦኬ አሁን እኛ እዚህ ስለ ሽክሸካ እያወራ ነው አይመስልሽም? እኔ በጣም አስጠልታችሁኛል። ውጡልኝ፣ በቃ ውጡልኝ ሁላችሁ። ኦኬ ዞ ዞ። እኔ እኮ ወንድ ነው እኮ ያልኩት። እንዴ ወዴት ወዴት ነው የኔ ቆንጆ? ውጭ ፕሊስ፣ በራሳችሁ ጊዜ ውጡ። ሴቶች ወንዶች ብቻ ናቸው መናገር ያለባቸው። ዛሬ እድል እንስጣቸው። ትናንትና ሲጨቀጭቁን ሲቆጡን አልሰማችሁ? ታማኝ ሴት እሱ ታማኝ የለም፣ ታማኝም ተማማኝም የለም፣ ምንም ነገር የለም። አሁን እኛ እሱ ቤተክርስቲያን አይደለንም ያለ ነው ታማኝ ሴት ምናምን ነገር። ሴት ሁላ ታማኝ ነው፣ ወንዱ ነው እንጂ የጠፋው። ምን ይላሉ? ኦኬ ወንዶች ብቻ ፕሊስ። ነይ ለትዳር የምትሆንም አንልም አንልም፣ ለትዳር የምትሆን ነው አንልም። ጂጂዬ እንዴ የሴት አልኩኝ እንዴ? ይሰማል ግን ፕሮግራሙ የሴት ነው። ኖ ስለምወድሽ ነው ጂጂዬ። ኖ ኖ እኔም በጣም እወድሻለሁ፣ ግን ፕሊስ ፕሊስ። ኦኬ ኦኬ በቃ ካልፈለግሽ እመጣለሁ። እኔ ስላልፈለግኩ አይደለም ፕሊስ፣ እኔ ስላልፈለግኩ ፕሮግራም ኦኬ። ወንዶች ብቻ ይግቡና ያዝናሉ። ኦኬ ሰላም ጂጂ፣ ጤና ይስጥልኝ። አብሮ ይስጠልን። እንዴት ነህ? እንዴት ነህ?
አለሁ ይመስገን ጂጂ፣ ደህና ነሽ? እንኳን ደህና መጣ። እኔ ደህና ነኝ። ዋናው ደህና መሆንሽ ነው። ለማንኛውም እሺ፣ የትኛዋ ሴት ናት የምትመች? ከኢትዮጵያ ምትማርክ? ኧረ ሀበሻ ትሁን ብቻ፣ ነጫ ትሁን እንጂ ሀበሻ ብቻ ትሁን፣ ችግር የለብኝ። ምን ነው ነጭ አማረረህ እንዴ? እንደዚህ ጠላዋቸው ነጮች። ኦኬ፣ አግን ይቅር፣ ሁሉም አይደለም። ኦኬ፣ ከኢትዮጵያ ሀበሻ። አሁን ጥያቄው ሀበሻ ሱዳን ምናምን ሳይሆን ከኢትዮጵያ፣ ከኛ ከኢትዮጵያ ውስጥ የትኛው የአማራ፣ የትግራይ፣ የሲዳማ፣ የቤንሻንጉል፣ ጋምቤላ፣ የኦሮሞ የትኛዋ ሴት ነው የምትፈልገው? የምትመች የምትማርክ፣ በቃ ስታያት ዋው የምትልላት? ትግሬ። ኦኬ፣ ጀንጀነት ታውቃለህ? ትግሬ ኦንላይን ኦንላይን። ኦኬ፣ እንደዚህ ዳብሰ ማርካ ምናምን፣ ያ ኦንላይን በፎቶ ማለት ነው። አልደረስኩም፣ ዳበሳው ጋር አልደረስኩም። ኦንላይን ግን ያው እየዳበስኩ በኦንላይን። ኦኬ፣ ትግሬ ማለት ምንድን ነው የተመቸ ከትግሬ? አረ በቃ አቋማቸው ምንም፣ በቃ የምታወጭላቸው ነገር የለም። የሀበሻውን ብጠይቅ በቃ በውበትም በሼፕም በምንም ብቲ እነሱ ጋር ነው። አረወከ ያ ተመችቶኛል፣ እኔ ለእኔ ተመችቶኛል። ኦኬ፣ ከዚህ በፊት ግን ይዘህ ከኦንላይን ውጭ ይዘህ ታውቃለህ? አላውቅም። ኦኬ፣ አንተ ትግሬ ነህ? አይደለሁም። ታዲያ በኦንላይን ብቻ ያሟላል መልስ ይሆናል ብለህ ለጥያቄው? አዎ፣ 18+ እስከሚደርስ ጓጉቻለሁ። እሱም መያዝ ይቀራል ብለሽ ግን 18 አልሞላ ሞላኝ፣ አሁን ሞላኝ። ኧረ ሳይሞላኝ አንቺ ጋርማ አልገባም። ኦኬ፣ እሺ፣ እሺ፣ ቴንክ ዩ። ስትይስ ትመጣለህ? እሺ፣ ጊዜ ስትይዙ ስትይዙ አይሻልም? ልክ ስትይዙ ከዛ በኋላ እንደዛ ነው የሚሻለው። ካልያዛችሁም አይሆንም። እሺ፣ ለያዙት እድል እሰጣለሁ። ልክ እሺ፣ ጊዜ እሺ። አህመድ አህመድ ምትፋል የለም። ትግሬ አርገ ይሻለሁ። ግን እኮ ልጅ የዚህ ልጅ ግን እንትን መያዝ አለበት ነጥቡ። ሀይ ሀይ፣ ጂጂ ጤና ይስጥልኝ። አብሮ ይስጠን። ሰላም አለው። እንኳን ደህና መጣ። ቆይ አንድ ጊዜ ይህ ልጅ የተናገረው ግን መያዝ አለበት፣ መያዝ አለበት። ምክንያቱም በኦንላይን ነው፣ እኛ በኦንላይን አላለም። እንደዚህ ተገናኝቶ የጀነጀነ በቃ የሚወደድ እና ብዙ ኤክስፐሪንስ ያለው ነው ያልኩት። ስለዚህ አንይዘውም፣ አንይዘውም። ልጅ ነው ግን ከነገር 18 አልሞላውም። አኖ ነው አያዝም። ኦኬ፣ እሺ፣ እንዴት ነህ? እሺ፣ ሰላም ነሽ? አለሁልህ። ከየት ነው? እንኳን ቆይ፣ እንኳን ቆይ። እሺ፣ እኔ ከድሬዳዋ። ኦኬ፣ ከድሬዳዋ። እንዴት ነው ኢትዮጵያ ውስጥ ምናልባት የተለያዩ ሴቶች ጀንጅነ ከሆነ በውበታቸው የተማረክባቸው ለየት ይላሉ ያካቸው ሴቶች አሉ? በልቦና ድሬዳዋ የተለያየ አይነት ማህበረሰብ ነው ያለው እና የተለያየ አይነት ሴቶች የማግኘት እድልሽ ሰፊ ነው እና እኔ ደግሞ እንደ አጋጣሚ ሆኖ ኦሮሞም ትግሬም አማራም ጀንጅኛ ያለው እና አዳርሻዋለሁ። ያንቸው ድም ነው የምትለው? ግን እኔ ሀረሮች ማለት እንደ ሀረር የሚሆንልኝ የለም። በቃ በጣም ደስ ይሉኛል የሀረር ልጆች፣ ሴቶቹ ማለት ሀደሬ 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 ሀደሬ። በምን እናካቸው ደግሞ እነሱን? ምን ውስጥ ነው የሚገቡት? ኦሮሞ ውስጥ?
አይ ሀደሬ ነው ያው ቋንቋቸውም ይለያል አይደለ? ምን ውስጥ ነው የሚጠሩት? ሀደሬ አይደል? ሀደሬ ሀደር ተብሎ ሀደሬ ተብሎ ነው የሚጠሩት። እና እስካሁንማ ትዝም በቃ እንትን ብለው የሚማቁ እነሱ ግርግር አይወዱም። ለዛ ነው እንትን ዝም ብለው ነው የሚኖሩት። ለዛ ነው አያስቸግሩም። ለዛ ትንሽ ናቸው አይደለ? በጣም ትንሽ ናቸው። ከሌላ ሰው ጋር ይነጋገራሉ። እውነት እንደዚህ ከሌላ ሰው ጋር ይሄዳሉ ማለት? አይ አይሄዱም። አልፎ አልፎ በጣም ቁጥር ናቸው፣ ግን በቃ አልፎ አልፎ ታገኛለሽ እንደዚህ ወጣ ያሉ እንጂ አታገኝም። ሬር ናቸው ለመገኘት ራሱ እና ለመጀንጀን ማለት። ከሁሉም እነሱን ወደሃቸዋል? ቀይ ናቸው እንዲሁ ማለት ውበት። ምን ልበልሽ እንደው ሰርች ብታረጊ ራሱ በጣም ቆንጆ ናቸው። ያምራሉ በጣም። ምን ልበልሽ ጽድት ያለ ይችላሉ አብዛኞቹ። ሲጀመር የሚጠቀሙትም ኦሮምኛም ይችላሉ አማርኛም ይችላሉ ሲመስለኝ፣ የትምህርት እንትናቸው ራሱ ቋንቋቸው የሚጠቀሙት የአማርኛ ፊደል ይመስለኛል። እና እንደዛ ስለሆነ አማርኛ ይችላሉ። ብቻ ሀረሮች ረሃ ናቸው፣ በጣም ደስ ይላሉ።